አንደኛ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት መስከረም 24 ቀን 2014 ዓ.ም ተመረጠ ለሕዝብ ተወካዮች ምክር ቤትና ለፌደሬሽን ምክር ቤት አንደኛ የጋራ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ የሚቀርበውን የድጋፍ ሞሽን ማዳመጥ ሁለተኛ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት አስፈጻሚ አካላት ስልጣንና ተግባር ለመወሰን የቀረበውን ረቂቅ አዋጅ መርምሮ ማጽደቅ ሶስተኛ በሕገ መንግስቱ አንቀጽ 74 መሰረት የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር የሚያቀርቡትን እጩ የካቢኔ አባላት ሹመት መርምሮ ማጽደቅ ናቸው። በዚህ መሰረት በምክር ቤቱ የአሰራርና የአባላት ስነምግባር ደንብ ቁጥር 6 2008 አንቀጽ 152 ንዑስ አንቀጽ 1 መሰረት ምክር ቤቱ የሚወያይባቸው አጀንዳዎች የሚቀረጹት በምክር ቤቱ ጉዳዮች አማካሪ ኮሚቴ በመሆኑና ይህ ኮሚቴ ፓርላማው ስራ ገና የጀመረ ስለሆነ ስላልተቋቋመ አጀንዳዎቹን በድምጽ ማጽደቅ ይኖርብናል። ስለዚህ በዚህ መሰረት የቀረቡት አጀንዳዎች እንዲጸድቁ የምትደግፉ በእጅ እንድታረጋግጡ አመሰግናለሁ። ተቃውሞ ድምጽ ታቀበ የለም። ስለዚህ አጀንዳዎቹ በሙሉ ድምጽ ጸድቀዋል። አጀንዳ 1 የፌደራል ፕሬዝዳንት መስከረም 24 ቀን 2014 ዓ.ም ለሕዝብ ተወካዮች እና ለፌደሬሽን ምክር ቤት አንደኛ የጋራ ስብሰባ ያደረጉት መክፈቻ ንግግር አስመልክቶ የሚቀርበውን የድጋፍ ሞሽን ማዳመጥ ነው። የድጋፍ ሞሽን እንዲያቀርቡ ለተከበሩ አቶ ጫራ ለሚድር ሰጣለሁ። አመሰግናለሁ የተከበረው አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት። እዚሁ መሰረት የፌደሪ ፕሬዝዳንት ሳለወርቅ ዘውዴ መስከረም 24 ቀን 2014 ዓ.ም ተመረጠ ለሁለቱ ምክር ቤቶች የጋራ ስብሰባ የፌደራል መንግስት አመታዊ እቅድ ያዘ የመክፈቻ ንግግር ቀርቧል። የመክፈቻ ንግግሩ በዋናነት 12 ንዑስ አንቀጽ 2 መሰረት የቀረበውን የድጋፍ ሞሽን የተከበረው ምክር ቤት ተቀብሎ እንዲያጸድቀው ጠይቃለሁ። አመሰግናለሁ። አመሰግናለሁ። በፌደሪ ፕሬዝዳንት በቀረበው ንግግር ላይ የሚደረገው ውይይት በአሰራሩ መሰረት አጀንዳ ተይዞ ወደፊት የሚገለጽ ይሆናል። ስለዚህ አሁን ወደ መቀጠለው አጀንዳ እንሄዳለን። አጀንዳ 2 የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ መንግስት አስፈጻሚ አካላት ስልጣንና ተግባር ለመወሰን የቀረበውን ረቂቅ አዋጅ መርምሮ ማጽደቅ ነው። በዚህ መሰረት ረቂቅ አዋጁን አስመልክቶ የተከበሩ አቶ ጫላ ለሚ ሞሽኑን እንዲያቀርቡ እድል ሰጣለሁ። አመሰግናለሁ ተከበሩ አፈ ጉባኤ። በቀጥታ ወደ ሁለተኛ ሪባብ ተሽጋግሩና ዝርዝሩ ውይይት ተደርጎበት እንድዘርግ ይህንን ሞሽን አቀርባለሁ። አመሰግናለሁ። እሺ አመሰግናለሁ። ሞሽኑን የምትደግፉ? እሺ አመሰግናለሁ። ሞሽኑ የተደገፈ ስለሆነ ወደ ውይይት እንሄዳለን። በቀረበው ረቂቅ አዋጅ ላይ ጥያቄ አስተያየት ለምታቀርቡ የምክር ቤት አባላት እድል ሰጣለሁ። ጥላይ በርግጥ ትላንት የተከበሩ ዶክተር ፍጹምና ሌላው አቅራቢ ሌላው ዶክተር በዝርዝር አቅርበውት ነበር። እኔም ጥያቄ የሚኖረኝ አልመሰለኝም ነበር። ማታ አራጁን ሳየው አንቀጽ 37 ላይ የባህልና ስፖርት ሚኒስትሪን አስመልክቶ በአንቀጽ 1